ጠቅላይ ሚኒስትር አብይ አህመድ አዲስ ለተሾሙ ከፍተኛ አመራሮች መልእክት ሲያስተላልፉ ባለፉት 3 አመታት እንደነበረው አይነት ጨዋታ ማስተናገድ አንፈልግም ብለዋል። ከእንትን ሰፈር ስለመጣው ሃይማኖት እንትን ስለሆነ የሚሉ ምክንያቶች ባለፈው 3 አመት አልቋል ሲሉ ማስጠንቀቂያ ሰጥተዋል። የጠቅላይ ሚኒስትሩ መልእክት በልዩ መረጃችን እነግራችኋለን። በምስራቅ ወለጋና አካባቢ በንጹሃን ዜጎች ላይ የሚፈጸመውን ጥቃት ትኩረት የተነፈገው መሆኑ ጥያቄ ያስነሳ ይገኛል። ንጹሃን ዜጎች በተደጋጋሚ በማንነታቸው ምክንያት ከመጠቃታቸው በፊት ስጋታቸውን በአካባቢያቸው ላሉ የመንግስት አካላት ሲገልጹ ቢቆዩም የዞን አስተዳደር አባላት ግን በቁጥጥራችን ስር ነው የሚያሰጋ ነገር የለም ይላሉ። በቸልተኝነት በርካታ ንጹሃን ማስጨፍጨፋቸውም ተገልጿል። በምስራቅ ወለጋ በንጹሃን ላይ የተፈጸመ ስላለው የጅምላ ጭፍጨፋና እየተሰሙ ያሉ ተቃውሞዎችን በልዩ መረጃችን አካተናል። ህወሓት በወረራ በያዛቸው የአማራ ክልል አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች መልሶ ማጥቃት እያደረጉ መሆኑን የዋግህምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለስልጣናት የሰጡትን ገለጻም አካተናል። ኢትዮጵያ በዓለም ላይ በከፍተኛ ደረጃ የተጠቃችበትን ነገር ግን ተገቢው ትኩረት ያልተሰጠውን በሽታ አስመልክቶም የተነሳን ገብጋቢ ጉዳዮችንም በዝርዝር እንመለከታለን። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እነዚህንና ሌሎች ጉዳዮችን አካተን የሰዓቱን መረጃዎች ይዘንላችሁ ቀርበናል። አብራችን ቆዩ። በቀጣይ መሰልና አዳዲስ መረጃዎች በቶሎ እንዲደርሱ ሰብስክራይብ ማድረግና የደወል ምልክቷን መጫን አትዘንጉ። ይህ ኢትዮ ታይምስ ነው። ውድ ታዳሚያን ባለፉት 3 አመታት እንደነበረው አይነት ጨዋታ ማስተናገድ አልፈልግም ብሏል የኢፌድሪ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ አዲስ ለተሾሙ ከፍተኛ አመራሮች ባስተላለፉት መልእክት ባለፉት 3 አመታት እንደነበረው አይነት ጨዋታ ማስተናገድ አልፈልግም ሲሉ ተናግረዋል። ኢትዮጵያ ማገልገል እድል ነው፣ ምክንያቱም ከ100 ሚሊዮን በላይ ህዝብ ባለበት ሀገር 100 ማንሞላ ሰዎች ስንመረጥ ከ1 ሚሊዮን ሰው ተመርጠህ የወጣህ አንድ ሰው ነህ ማለት ነው ያሉት ጠቅላይ ሚኒስትሩ ከ1 ሚሊዮን ሰው ስለምትበልጥ ነው የሚል የተሳሳተ ግምት እንዳይዛችሁ ግን አደራ፣ እድል ያጡ ግን ብቃት ያላቸው በሺዎች የሚቆጠሩ ሰዎች አሉ ሲሉ አስገንዝበዋል። የኢትዮጵያ ህዝብ መውደድም መጥላትም አሳምሮ እንደሚያውቅ የገለጹት ጠቅላይ ሚኒስትር አብይ ሲወድ በአንቀልባ ይሸከመናል፣ ትከሻው ላይ ያወጣናል፣ ራሱ ላይም ያወጣናል፣ የሚያስቀምጠን ቦታውን የሚቸግረው አንቅሮ ሲተፋም ይተፋል፣ ሲጠላም ይጠላል ብለዋል። የሚያስፈልገውና ጥንቃቄ የሚሻው ጉዳይ የኢትዮጵያን ህዝብ ፍቅርና አክብሮት አትለማመዱት። ኢትዮጵያ ውስጥ በጣም በርካታ ሰዎች ተኮፍሰው በተለያየ ኃላፊነት የመሩ ሰዎች አሉ። ኢትዮጵያ መውደድና ማክበር ብቻ ሳይሆን የተኮፈሰንም ማተንፈስ ስለምትችል ብዙዎቹም ተንፍሰዋል ሲሉ ተናግረዋል። በመኮፈስ መከበር፣ በመኮፈስ አጃቢ ጋጋታ የምናስብ ከሆነ የጊዜ ጉዳይ ነው። ቀስ ብሎ የኢትዮጵያ ህዝብ ያስተነፍሰናል። ብዙዎች ላይ ሆኗል፣ እኛም ላይ የማይሆንበት ምክንያት ምንም የለም በማለትም ጭምር። ኢትዮጵያን ለመቀየር ሰማይ መቧጠጥ እንደማይጠበቅ የገለጹት ጠቅላይ ሚኒስትሩ የሌለ ነገር እንድታመጡ አይጠበቅም፣ ያለውን ነገር በጥልቀት አይታችሁ ከተከታዮቻችሁ ደግሞ እንዲያዩ አድርጋችሁ ማውጣት ብቻ ነው የሚጠበቅባችሁ ብለዋል። አዲስ ለተሾሙት ከፍተኛ አመራሮች ጠቅላይ ሚኒስትሩ ባስተላለፉት መልእክት ኢትዮጵያ ውስጥ በርከት ያሉ ሀብቶች አቧራ ስለመልበሳቸው፣ አቧራ የለበሱ ቋጥኝ የተጫነባቸው፣ በየስፍራው የሚታዩ አረሞች፣ ሙጃዎች የበቀለባቸው የሚያስደንቁ ሀብቶች መኖራቸውን የጠቀሱት ዶክተር አብይ ሙጃውን ነቅለን አረሙንም ነቅለን አቧራውን አራግፈን እነዚያን የሚያብረቀረቁ የብልጽግና መሰረቶች ማውጣት መቻል ነው የእኛ ስራ የሚሆነው ብለዋል። ባለስልጣን መሆን ሳይሆን ሰው መሆን ያስፈልጋል ያሉት ጠቅላይ ሚኒስትሩ ሰው ሆነን ሰውን ለማንሳት ከተጋን ይሳካልናል፣ ባለስልጣን ሆነን ላይ ተቀምጠን ወደ ላይ ልንጎትት ከሆነ ግን እኛ መቶ ሆነን የሚጎተተው ግን 100 ሚሊዮን በመሆኑ እኛ ወደ እነሱ እንጂ እነሱ ወደ እኛ ልናመጣቸው አንችልም፣ ይከብዳል በማለት ተናግረዋል። ሰው ሆነን ሳንንሳፈፍ አብረን አንድ እርምጃ እየመራን ሁለት እርምጃ እየተከተልን ከሄድን ግን ተያይዘን መውጣት እንችላለን ሲሉም አክለዋል። ተያይዘን ለመውጣት እንድንችል ከዚህ እድለኛ ቡድን የሚጠበቀው እንደ ግልም እንደ ቡድንም በጠራ ግብ ሰው ሆኖ መትጋት መቻል ነው። ያንን ካመጣን ውጤቱ ከደጃችን ይገኛል፣ ይጨበጣልም ይታያል። እንደ ጠቅላይ ሚኒስትሩ አገላለጽ ለምሳሌ እኔም ብትወስዱ መቀለድ አልፈልግም፣ የተሰጠችኝን ካርድ በጣም መጠቀም እፈልጋለሁ ሲሉ የተናገሩት ዶክተር አብይ አህመድ ባለፉት 3 ዓመታት እንደነበረው አይነት ጨዋታ ማስተናገድ አልፈልግም ሲሉ ማስጠንቀቂያ ዘል ማሳሰቢያቸውን ተናግረዋል። አሁን ለዚህ ራዕይና ዓላማ የተሰጠ ሰው ካለ በህብረት መስራት ካልፈለገ
መንገድ መልቀቅ ብቻ እንጂ ከእንትን ሰፈር ስለመጣው ሃይማኖቴ እንትን ስለሆነ ፌስቡክ አርበኞች ስላሉኝ የሚሉ ጋጋታዎች አይሰሩም እሱ ባለፈው 3 አመት አልቋል ሲሉ ማስጠንቀቀዋል። ይሄንን ካርድ ማባከን ማለት የሚጻፈው ቼክ ላይ ሰርዝ ደልዝ ማስቀመጥ ማለት ነው። ቼኩ እንዳይሰራ ማድረግ ማለት ነው። ለዚያ እኔ ፍቃደኛ አይደለሁም እናንተም ፍቃደኛ ትሆናላችሁ በያላስብም ብለዋል የፌዴራል ጠቅላይ ሚኒስትር አብይ አህመድ አዲስ ለተሾሙ ከፍተኛ አመራሮች ባስተላለፉት መልእክት። አቶ አገኘው ተሻገርና አቶ አደም ፋራ ውይይት አደረጉ። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገርና የቀድሞ የምክር ቤቱ አፈ ጉባኤ የነበሩት አቶ አደም ፋራ ተወያይተዋል። በውይይታቸው በምክር ቤቱ ሲከናወኑ በቆዩ ጉዳዮችና በቀጣይ ትኩረት በሚሹ ዋና ዋና አጀንዳዎች ላይ መክረዋል ተብሏል። የፌዴሬሽን ምክር ቤት በቀጣይ በግጭት አፈታትና የህዝቦችን መቀራረብ በሚያጎለብቱ ጉዳዮች ላይ ትኩረት አድርጎ እንደሚሰራም በውይይቱ ተገልጿል። ፌስቡክ በሁለተኛው የቀድሞ ሰራተኛው ክስ ተመሰረተበት። ሶፊ ጃንግ የተባለች በፌስቡክ ኩባንያ ውስጥ የዳታ ሳይንቲስት ሆና ስትሰራ የቆየች ሴት መስሪያ ቤቱ የሚሰራቸው ጥፋቶች ላይ ክስ ለማቅረብና ከዚህ ቀደም የነበሩት ክሶች ላይ ለመመስከር የሚረዱ ሰነዶችን ለአሜሪካ ህግ አስከባሪ ኤጀንሲ ማስተላልፏል ለሲኤንኤን ተናግራለች። በድርጅት ውስጥ ለሶስት ዓመት የሰራችው ሶፊ ጃንግ ከአንድ ዓመት በፊት በስራ አፈጻጸም አቅም ማነስ በሚል ምክንያት ከድርጅቱ እንደተባረረች በመጥቀስ ነገር ግን ትክክለኛው ምክንያት ከመባረሯ ቀደም ብላ ፌስቡክ በተለይ በአነስተኛና በማደግ ላይ ባሉ ሀገራት የሚሰራጩ የጥላቻ ንግግሮችንና የተዛቡ መረጃዎችን ለመቋቋም በበቂ ሁኔታ እየሰራ አይደለም ብላ ቤዝፊድ ለተባለው ዜና ጣቢያ ቃለ መጠይቅ በመስጠቷ መሆኑን ትናገራለች። ሶፊ የወንጀል ጽህፈቶችን በተመለከተ ዝርዝር ሰነድ ለአሜሪካ የህግ አስከባሪ ኤጀንሲ አቅርብ ያለው ስትል በትዊተር ገጿ ላይ አስፍራለች። ሲኤንኤን ለየትኛው ኤጀንሲ እንደሰጠች ላቀረበላት ጥያቄ መልስ ለመስጠት ፈቃደኛ እንዳልሆነችም ተዘግቧል። የፌስቡክ ቃል አቀባይ በበኩሉ የሚቀርቡት ክሶች ትክክል አለመሆናቸውን በመጥቀስ ድርጅቱ ለተጠቃሚዎቹ ደህንነት በቢሊዮኖች ደረጃ ወጪ እንዳወጣ ተናግሯል። ባሳለፍነው ሳምንትም ፍራንሲስ አውገን የተባለች የቀድሞ የፌስቡክ ሰራተኛ በፌስቡክ የሚሰራጩ ይዘቶች ህጻናትንና ወጣቶችን የሚጎዱ፣ ክፍፍልን የሚፈጥሩና ዴሞክራሲን የሚያዳክሙ ስለመሆናቸው ማክሰኞ ዕለት በአሜሪካ ኮንግረስ ውስጥ የኮንግረስ ንዑስ ኮሚቴ ፊት ቀርባ ምስክርነቷን መስጠቷ ይታወሳል። ኤድና ኮንስትራክሽን የስምንት ወር ደሞዝ ሳይከፍል ሰራተኞቹን መበተኑ ተሰማ። የተክለ ብርሃን አምባይ ኮንስትራክሽን እህት ኩባንያ የሆነው ኤድና ኮንስትራክሽን የስምንት ወር ደሞዝ ሳይከፍል የኮንስትራክሽን ሰራተኞቹ ሲሳተፉበት ከነበረ ስራቸው አትሰማሩም ብሎ በማገድ እንደበተናቸው ምንጮች ገለጹ ሲል አዲስ ማለዳ ዘግቧል። በአዲስ አበባ ሲኤምሲ አካባቢ ተክለ ብርሃን አምባይ በሚባለው የኮንስትራክሽን ተቋራጭ ድርጅት በግቢው ውስጥ አራተኛ ፎቅ ላይ የሚገኘው ኤድና ኮንስትራክሽን ሰራተኞቹን ከስራ እንዳገደና የስምንት ወር ደሞዝ እንዳልከፈላቸው ነው ከሰራተኞቹ መረዳት የተቻለው ይላል የአዲስ ማለዳ ዘገባ። ድርጅቱ የሰራተኞችን ደሞዝ ካለመክፈሉን ባሻገር ያሉትን ንብረቶች እንደደበቀም ነው የተዘገበው። የኤድና ኮንስትራክሽን ለድፍን 8 ወር ደሞዛችንን ሳይከፍል ከስራ ገበታችን አፈናቅሎናል የሚሉት ቅሬታ አቅራቢዎቹ ድርጅቱ የምከፍለው ደሞዝ የለኝም ለማለት ሁለት የፒካፕ መኪናዎችን ታኮን በሚባለው እህት ኩባንያው እንደደበቀም ነው ቅሬታ አቅራቢዎቹ የገለጹት። ሰራተኞቹ አክለውም ኤድና ኮንስትራክሽን የተክለ ብርሃን አምባይ ወይንም የታኮንን ዲዛይን ስራ በመስራት ሲሳተፍ የቆየ መሆኑንም ተናግሯል። የኮንስትራክሽን ድርጅቱ ሰራተኞች ሲናገሩ እንኳን የስምንት ወር ቀርቶ የአንድ ቀን ደሞዝም በምንም አይነት ህግ ወጥ በሆነ መንገድ መቆረጥ እንደሌለበትና ደሞዙን አለማግኘታቸው በዕለት ተዕለት ኑሯቸው ላይ ተጽዕኖ እንዳሳደረባቸው ነው የገለጹት። በመሆኑም የተደበቁት የኤድና ኮንስትራክሽን ንብረቶች ተሸጠውም ቢሆን ደሞዛችን ሊከፈለን ይገባል የሚሉት ሰራተኞቹ ጉዳዩን ይዘው ወደ ፌዴራል የመጀመሪያ ደረጃ ፍርድ ቤት እንዳቀኑና በኮንስትራክሽን ድርጅቱ ደርሶብናል ያሉትን በደል አቅርበው ክስ እንደመሰረቱም ተናግረዋል። ኤድና ኮንስትራክሽን ሰዎችንን በፍርድ ቤት እንደከሰሱ የተናገሩት ሰራተኞቹ ባቀረቡት አቤቱታ መሰረትም ፍርድ ቤቱ ደረሰብን ያሉትን በደል አዳምጦ ምላሽ እንደሰጣቸው ነው ያመለከቱት። የፌዴራል የመጀመሪያ ፍርድ ቤቱ ጉዳዩን በመመልከት የኤድና ኮንስትራክሽን እቃዎች በሐራጅ ተሸጠው ደሞዛቸው እንዲከፈላቸው ትዕዛዝ የሰጠ መሆኑን በዘገባው ተጠቅሷል። ቅሬታ አቅራቢዎቹ ባቀረቡት ክስ መሰረት የፌዴራል የመጀመሪያ ፍርድ ቤቱ በሐራጅ ጨረታ እንዲሸጡ ትዕዛዝ የሰጠባቸው እቃዎች የጨረታ መነሻ ዋጋ ስንት መሆን እንዳለበት፣ ጨረታው የት ቦታና በምን ሰዓት እንደሚካሄድ መወሰኑም ተነግሯል ይላል ዘገባው።
ኢትዮጵያ በዓለም በማህፀን ካንሰር በከፍተኛ ደረጃ ከተጠቁ ሀገራት አንዷ መሆኗን የበሽታ መከላከያና መቆጣጠሪያ ማዕከል በኢትዮጵያ አስታወቀ። የዩናይትድ ስቴትስ ኤምባሲ በኢትዮጵያ በኤችአይቪ ከተያዙ ሰዎች 62% የሚሆኑ ሴቶች ናቸው። በጉርጉሩሳውያኑ ከ2017 እስከ 2018 በነበሩ ዓመታት እድሜያቸው ከ30 እስከ 49 በሚደርሱና በኤችአይቪ ከተያዙ ሴቶች መካከል የማህፀን ካንሰር ምርመራ የተደረገላቸው 16% ብቻ እንደነበሩ የበሽታዎች መከላከያና መቆጣጠሪያ ማዕከል በኢትዮጵያ ሲዲሲ በጥናቱ አመልክቷል። ከጉርጉሩሳውያኑ 2009 ጀምሮ በማህፀን ካንሰር ምርመራና ህክምና ላይ ሲሰራ እንደነበር የገለጸው ማዕከሉ ፔፕፋር በተገኘ የ6 ሚሊዮን ዶላር የገንዘብ ድጋፍ ኢትዮጵያ በሽታውን ለመከላከል ከሚንቀሳቀሱ ሀገራት ውስጥ መካተቱን ገልጿል። በተገኘው የገንዘብ ድጋፍ በኢትዮጵያ ተጋላጮችን ለመመርመርና ለማከም እንደሚውል ተገልጿል። አገልግሎቱም በተለይም በኢትዮጵያ ኤችአይቪ በደማቸው የሚገኙ ሴቶችን በመርመራና ህክምና ተጠቃሚ ለማድረግ መታቀዱም ተዘግቧል። ተኩረት የተነፈገው በመስራቅ ወለጋና አካባቢው በንጹሃን ዜጎች ላይ የሚፈጸመው ጥቃት በአስቸኳይ እንዲቆም ተጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ዜማ ተኩረት የተነፈገው በመስራቅ ወለጋና አካባቢው በንጹሃን ዜጎች ላይ የሚፈጸመው ጥቃት በአስቸኳይ ማቆም ያሻል ሲል በይፋዊ ማህበራዊ ገጹ ላይ ባሰራጨው መልእክት አሳስቧል። በመስራቅ ወለጋ ኪራም ወረዳ ሃሮ ቀበሌና በሆሮ ጉድሩ ወለጋ ዞን አቤደንጎሮና ሆሮ ወረዳ ሎሚጫ ቱሉሞቲ ቦቶሮ ቦራ ወለጌ ትጌ ኮትቻ ጋሬሮ ጎርቴ አርቡሲንታ አርቡሶቴ ገበርጉን ሁለተኛ ኢዶቦቲና ሌሎች አካባቢዎች የሚኖሩ ንጹሃን ዜጎች ላይ ማንነታቸውን መሰረት አድርጎ የተፈጸመ የሚገኘው አሰቃቂ ጥቃት ግዜ እየተጠበቀ ያገረሸ አሁንም የኢትዮጵያውያን ወገኖች ውድ ህይወት እየቀጠፈ እንደሚገኝ ኢዜማ አስተውቋል። ከዚህ በፊት በተደጋጋሚ ንጹሃን ዜጎች በማንነታቸው ምክንያት ከመጠቃታቸው በፊት ስጋታቸውን በአካባቢያቸው ላሉ የመንግስት አካላት ሲገልጹ ቢቆዩም የዞኑ አስተዳደር አባላት በቁጥጥራችን ስር ነው የሚያሰጋ ነገር የለም እያሉ በርካታ ወገኖች እንዲሞቱ ቸልተኝነት መፈጸሙን ኢዜማ አስተውሷል። መንግስት በአካባቢው ያለውን የአስተዳደር መዋቅር እንዲፈተሽ በተደጋጋሚ ማሳሰቢያ የተሰጠ ቢሆንም ይህ ነው የሚባል እርምጃ ባለመውሰዱ ግን ጥቃቶቹ አሁንም ስለመቀጠላቸው ነው ፓርቲው የሚገልጸው። አካባቢው ከአጎራባች ወረዳዎች ጋር መገናኛ መንገዶቹ ተቆፋፍረው በታጣቂዎች በመዘጋታቸው ምክንያት እንቅስቃሴ ተቋርጦ በአካባቢው የሚኖሩ ዜጎች ህክምና፣ መድኃኒት፣ ሸቀጣሸቀጥ ማግኘት እጅግ አስቸጋሪ እንደሆነባቸው፣ የመሳሪያ ድምፅ እየሰሙ የሚውሉ ህጻናትም በእጅጉ እንደተሸበሩ ፓርቲው በመግለጫው አክሏል። ንጹሐንን ለመታደግ በቦታው ያለው የፌዴራል የጸጥታ አካላት ቁጥራቸው ጥቂት በመሆኑ ህዝቡን መታደግ ካለመቻላቸውን ባለፈ እነሱም የጥቃቱ ሰለባ እንደሆኑ ከቦታው ደረሰኝ ያለውን መረጃ ዋቢ በማድረግ ኢዜማ ገልጿል። የጥቃቱ መደጋገምና ተመሳሳይነት የዜጎችን ሰላምና ደህንነት ማስጠበቅ ቀዳሚ ተግባሩ ሊሆን የሚገባው መንግስት ለጉዳዩ የሚገባውን ያክል ትኩረት እንዳልሰጠው የሚያመላክት መሆኑንም ገልጿል። በተደጋጋሚ የሚደርሱ ጥፋቶችን ለማስቆምና አጥፊዎችን ህግ ፊት አቅርቦ የማያዳግም እርምጃ ለመውሰድ ለምን እንዳልተቻለ የክልሉ መንግስትና የፌዴራል ፖሊስ ኮሚሽን ማብራሪያ እንዲሰጡበት እንጠይቃለን ብሏል ኢዜማ። ከዚህ በፊት በአካባቢው ነዋሪዎች ላይ የደረሱ ከሰብአዊነት ፍጹም የራቁ ግፎች አሁንም በአካባቢዎቹ የሚኖሩ ዜጎች ላይ ዳግም ሳይከሰቱ እርምጃ እንዲወሰድና ዜጎች በማንነታቸው ምክንያት ከሚደርስባቸው የደህንነት ስጋት ወጥተው ሰላማዊ የዕለት ተዕለት ኑሯቸውን እንዲቀጥሉ ዘላቂ መፍትሄም በአስቸኳይ መሰጠት እንዳለበት ነው ኢዜማ በመግለጫው ያሳሰበው። የሚወሰዱት እርምጃዎችን በተመለከተም ግልጽና ወቅቱን የጠበቀ መረጃ ለህዝብ ይፋ እንዲደረግ ፓርቲው ጠይቋል። ህወሓት በወረራ በያዛቸው አንዳንድ የአማራ ክልል አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች መልሶ ማጥቃት እያደረጉ መሆኑን የዋግህምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለስልጣናት ገለጹ። በአማራ ክልል የዋግህምራ ብሔረሰብ ዞን ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለዶች ቬሌ እንደተናገሩት መንግስት በህወሓት የተያዙ አካባቢዎችን ለማስለቀቅ ውጊያ ጀምሯል። በአሸባሪነት በተፈረጀው የህወሓት ኃይል ላይም ከፍተኛ ጉዳት እየደረሰበት እንደሆነ ምክትል አስተዳዳሪው ገልጸዋል። ቡድኑ የያዛቸውን አካባቢዎች በጦርነትም ተስፋ በመቁረጥም ጥሎ እየሸሸ እንደሆነና የተስፋ ቆራጭነት ተግባራትን እያከናወነ እንደሆነም አብራርተዋል።
በአማራ ክልል የሰሜን ወሎ ዞን የአስተዳደርና ጸጥታ መምሪያ ኃላፊ ኮሎኔል ኃይለ ማርያም አምባይ በበኩላቸው የህወሓት ኃይል በሁሉም ግንባሮች በመልሶ ማጥቃት ውጊያ እየተመታ እንደሆነ ተናግረዋል። ነገር ግን የተጠቃለለ መረጃ ለመስጠት ጊዜው ገና መሆኑንም አስረድተዋል። የአማራ ክልል የኮሙኒኬሽን ቢሮ ዋና ዳይሬክተር ግዛቸው ሙሉነ ከቀናት በፊት በትዊተር ገጻቸው በአሸባሪው ተህነግ ምክንያት ችግር ውስጥ የሚገኘውን ህዝባችንን ለጻ ለማውጣት በሁሉም ግንባሮች የማያዳግም መልሶ ማጥቃት በየትኛውም ጊዜና ሰዓት ሊደረግ ስለሚችል ከእያንዳንዳችን የሚጠበቀውን ለማድረግ በያለንበት 24 ሰዓት ዝግጁ መሆን ያስፈልጋል ማለታቸው አይዘነጋም።